ሰላም ጤና ይስጥልኝ ውዲያ እንዳፍታ ሚዲያ ተከታታዮቻችን አሁን ከዋት ጋር የተደረገ ባለው ውጊያ በመሬት ላይ ያሉት እውነታዎች በፍጥነት እየተለዋወጡ ነው ህዋት በበርካታ ግንባሮች አስፍቶ የከፈተው ውጊያ የሰው ኃይል አቅም እያሳጣው ይገኛል በአፋር ክልል በሁለትና ሶስት ግንባሮች በቆቦ ወልዲያ መስመር በአበርገሌ ሰቆጣ አቅጣጫ እንደዚሁም በወልቃ የተጠለምት መስመር በውጊያው ቀጥሎበታል ሆኖም ህዋት በዚህ ሁሉ የውጊያ የግንባር ስፋት መጠን በቶ ስነ ደረጃ ወደፊት መግፋት የቻለው በአላማ ቆቦ ወልዲያ መስመር ብቻ ነው በሌሎቹ አቅጣጫዎች ከፍተኛ የሰው ኃይልን ቢያሰልፍም ብዙም ወደፊት መግፋት የቻለበት ሁኔታ የለም ህወት በተለይ በወልቅያየት መስመር ከፍቶት የነበረውን ውጊያ እጅግ የተቀናጀና አካባቢውንም ከኢትዮጵያ ኃይሎች ሙሉ በሙሉ በማስለቀቅ ለመቆጣጠር የተደረገ ጥረት ነበር ሆኖም ህወሃት በዚያ አቅጣጫ ያሰለፈውን ኃይል ያህል በውጊያው ቀናት ቢቆጠሩም ወልቃየትን ማስለቀቅ ይቅርና የተወሰኑ ቀበሌዎችን እንኳን ተቆጣጥሮ ወደፊት መግፋት አልቻለም ያም ሆኖ አሁንም ቢሆን በዚያ አቅጣጫ በየቀኑ ህወሃት ወደ ውጊያ የሚያስገባው ኃይል ከፍተኛ ቁጥር ያለው ሆኖ ነው የሚታየው ህወሃት በዚህ አካባቢ ሰፊ ርብርብ ሲያደርግ ለሁለት መሰረታዊ ጉዳዮች ነው አንደኛው ከውዋት ወልቀይት እና መቆጣጠር ማለት ከፍተኛ የሆነ የውጊያ የሞራል ስንቅ በመሆኑ ነው በሌላ አቅጣጫ ደግሞ ከሱዳን ጋር ለመገናኘትም ወልቀይትን ሁነኛ መስመር በመሆኑም ጭምር ነው ነገር ግን በዚህ አቅጣጫ ያለው መከላከያ ሰራዊት የአማራ ልዩ ኃይል ፈጽሞ የሚነቀነቅ ሆኖ አይታይም ህወት እየደጋግመ በጸለምትና በአድርቃይ አቅጣጫዎች በማጥቃት ሁመራ ያለው ኃይል ተቆርጦ ከጨዋታ ውጪ እንዲሆን ብዙ ጥሯል ግን የትግራይ ወጣትና ህጻናት ከማለቅ ውጪ አንዳች የተገኘ ውጤት የለም እናም ህወሀት በአሁኑ ሰዓት በወርቀየት መስመር ሲያደርግ የነበረውን ተከታታይነት ያለውን ማጥቃት ጋብ ከማድረግ ውጭ ምንም አይነት አማራጭ ሊኖረው አልቻለም ውጊያው እየዋለ ና እያደረ ሲመጣ የኃይል ሚዛኑ ወደ ኢትዮጵያ ኃይሎች ማጋደል ግድ ብሎታል ከትግራይ ሚዲያ ውስጥ ጋር ቆይታ ያደረገው ጌታቸው ረዳ ይሄ ገመድ ጉተታ አይደለም በሰው ኃይል ብዛት አይወሰንም በማለት አሁን ወደ ግንባሩ እየገፉ ያሉትን የኢትዮጵያ ኃይሎች የቁጥር የበላይነትን ሊያጣጥል ሲሞክር ታይቷል በቁጥር ደረጃ ከታየ ህወሀት በዚያ ውጊያ መላ የትግራይ ህዝብን ነው ያሰለፈው ብሎ መናገር ይቻላል የትግራይ ህዝብ ማድረግ ያለብህ ትግል የመኖርና ያለመኖር ትግል ነው በማለት ከጥግ እስከ ጥግ የቀሰቀሰው ህወሀት በአሁኑ ሰዓት በመቶ ሺዎች እስከ አንድ ሚሊዮን የሚጠጋ ኃይልን በስፋት ለዚህ ውጊያ ያንቀሳቀሰ መሆኑ ነው የሚነገረው ህወሀት በዚህ ጦርነት የመጨረሻው ግቡ ምን እንደሆነም በራሱ ግራ የገባው ሆኖ ይታያል አንድ ጊዜ አዲስ አበባን እንቆጣጠራለን አንዳንድ ጊዜ ደግሞ ራሳችንን ከደረሰብን የዘር ማጥፋት ለመጥፋት ለመታደግ የሚደረግ ጦርነት ነው ሲል ይሰማል ከዚህ ባለፈ ግን አሁን ህዋትን ተከትለው የዘመቱት የትግራይ ወጣቶች በትግራይ ኤሌክትሪክ የሌለ በመሆኑ የቴሌኮም አገልግሎት ስለተቋረጠ የመንግስት ስራ መቶ በመቶ ስለቆመና የሚከፈል ደሞ ስለሌለ ብሎም የኑሮ ውድነቱ ጣራ መንካቱ በሚያን የሚቆጠረውን ህዝብ ቢሆን የረሃብ አደጋ ስለተደቀነበት ከውጊያ ውጪ ምንም አይነት አማራጭ ያለው ሆኖ አይታይም። ለትግራይ ህዝብ ህዋት ባመጣበት ጣጣ መኖር መሞትም አንድ በመሆኑ የውጊያው ቁርጠኝነት በረሃብ ከመሞት እየተዋ ዋጋው ልሙት አይነት መኖርም መሞትም አንድ የሆነበት የተስፋ መቁረጥ ውጊያ ነው ብሎ መናገር ይቻላል ህወሀት ይህንን አጋጣሚ በሚገባ እየተጠቀመበት ይገኛል የትግራይ ወጣት ቁጭ ብሎ በረሃብ ከሞት እየተዋጋው እንድሞት ሞት ከሁለት ሳምንት ያልበለጠ ወታደራዊ ስልጣናን ሰጥቶ በየግንባሩ አሰማርቶታል አቶ ጌታቸው ከትግራይ ሚዲያውስ ጋር ባደረገው ቆይታ ለትግራይ ተዋጊዎች የሰጠው ስልጠና ከ15 ቀናት ያልበለጠ መሆኑን አመላክቷል በዚሁ አጋጣሚ ወደ አቶ ጌታቸው ቃለ ምልልስ መለስ ስንል በዚህ ቃለምልልሳቸው ሁሉም ነገር ያበቃለት አድርገው ነው ሲያስቀምጡ የታየው አቶ ጌታቸው ረዳ አንዱ በዚህ ምልልሳቸው የተጠቀሙት የፕሮፓጋንዳ ስልት የአንድን ግለሰብ ስብህና ማጥፋት ወይም ካራክተር አሳስኔሽን የሚባለውን ነው በዚህም ሶስት ወሳኝ ሰዎች ላይ ትኩረታቸውን አድርገው ታይተዋል አንደኛው ያው እንደተለመደው ሁልጊዜ ከእሳቸው አንደበት የማይጠፉት ጠቅላይ ሚኒስትር ዶክተር አብይ አህመድ ናቸው አቶ ጌታቸው ጠቅላይ ሚኒስትር ሚኒስትር ዶክተር አብይ አህመድን በጦርነቱ ድር የተመቱት ነገር ግን ደግሞ የኢትዮጵያ ህዝብ እያታለሉ እንደሆነ አድርገው አቅርበዋቸዋል በእሳቸው ማብራሪያ መሰረትም ቀደም ብሎ ኢህአዴግ ሳይፈርስ ጠቅላይ ሚኒስትር ዶክተር አብይ አህመድ በፓርቲው የምርጫ ሂደት መሰረት ወደ ስልጣን ሲመጡ በነበረው ሂደት ውስጥ የእሳቸው እጅም የነበረበት መሆኑን በመግለጽ በዚሁ ቃለ ምልልሳቸው ጸጸታቸውን ሲገልጹ ይታያል እጅግ ተራና በወረደ አገላለጽና ቋንቋም አቶ ጌታቸው አብይ አህመድን የፖለቲካ ድንክ ነው ሲሉም ቃል በቃል ተደምጠዋል እዚያ በመቀጠል የቃላቱ እሩምታውን ታውን ያወረዱት በአማራ ክልላዊ መንግስት ርዕሰ መስተዳደር አቶ አገኘው ተሻገር ላይ ነው አቶ ጌታቸው የአቶ አገኘውን የኢህአዴግ ዘመን የፖለቲካ ታሪክንም ወደኋላ ሳብ አድርገው ለማሳየትም ጥረት በማድረግ አቶ አገኘው በዋት ኢህአዴግ ዘመን ትላንት ምን ሲሉ ነበር ዛሬስ ምን እያሉ ነው የሚለውን ጉዳይ ለማንሳት በትግራይ ቴሌቪዥን ድምፅና ምስል አርካይቭ ያለ መሆኑንም በዚሁ ቃለምልልሳቸው ላይ አመላክተዋል አቶ ጌታቸው በዚሁ ማብራሪያቸው አገኘው ሞቁታ ባለበት ሁሉ እንደፈለገ የሚናገር ሰው ነው እንደ አገኘው ተሻገር አይነቱ ሰው መሪ አድርጎ የተቀበለ ማህበረሰብ የራሱን ጤንነት ጭምር መመርመር መቻል አለበት አገኘው የአማራ ህዝብ ላይ የተጫነ እንጂ የአማራ ህዝብ የመረጠው መሪ አይደለም ሲሉም ተናግረዋል በአጭሩ አቶ ጌታቸው አቶ አገኘውን መሪ አድርጎ የመረጠ ህዝብ ራሱን ጤንነት መመርመር አለበት ሲሉ በሌላ አነጋገር የአማራ ህዝብ ጤንነቱን ሊመረምር ይገባዋል አይነት የህዝብ ጅምላ ፍረጃ ውስጥ መግባታቸው ግልጽ ነው አቶ ጌታቸው ከዚህ ባለፈን በዚሁ ቃለ ምልልሳቸው ኢትዮጵያን እንደ ሀገር እንዴት እንደሚጠሏት ቁልጭ አድርገው አሳይተዋል በእርሳቸው እይታ ኢትዮጵያ ከአማራው ጋር የተያያዘች ኢምፓየር ናት ለአማራ ተስፋፊ ልይቃን የኢትዮጵያ ታላቅነት የሚባል የሚያወሩት ተረት ተረት አለ ይህ ከየት እንደመጣ አይታወቅም ሲሉ ሀገሪቱን እንደ ሀገር ከአንድ ብሔር ጋር አያይዘው ዝቅ ሲያደርጉም ታይተዋል አቶ ጌታቸው ቀጠል አድርገውም የኢትዮጵያ ታላቅነት ከተባለ መቶም ሊሆን የሚችለው በአክሱም ዘመን መንግስት ነው በማለት ይህ ደግሞ ስልጣኔ እንደሆነ መናገር እችላለሁ በማለት የአክሱምን ስልጣኔ ከአንድ ብሔር ወይንም ከትግራይ ብሔር ጋር ለማያያዝ ሲሞክሩ ታይተዋል የኢትዮጵያ ታላቅነት መጥቶ ከሆነ ሊሆን የሚችለው በአክሱም ዘመን ነው ያ የአክሱም ዘመን የማን ዘመን ነበር ብሎ መሟገት ይቻላል የማን እንደነበር አሳምር ያውቃለሁ ግን ደግሞ ይህ አሁን የእኔ ርዕስ ስላልሆነ መሟገት አልፈልግም ሲሉም ነበር የተናገሩት ከአነጋገራቸው ድምፀት መረዳት የሚቻለው የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ በአንድ ወቅት የአክሱም ሀውልት ለወላይታው ምኑ ነው እንዳሉት እንደዚሁም በተመሳሳይ መልኩ እንደ ኢትዮጵያ ልንኮራበት የምንችለው የጋራ ታሪክ የለም ብሎ ጃዋር መሐመድ በአንድ ወቅት እንደተናገረው አይነት ተመሳሳይ ድምጸት ያለው የፖለቲካ ትርክት ወይም ፖለቲካል ናሬሽን ሆኖ ይታያል አቶ መለስ ዜናዊ ጌታቸው ረዳም ሆነ ጀዋር መሐመድ የቀድሞውን የኢትዮጵያን የጋራ ታሪክ በብሔር በልቶ የማስቀመጥ የፖለቲካ አስተምሮቶችን ወይም ፖለቲካል ናሬሽን በሚገባ ታይተዋል በሶስቱም ማገላለጽ መሰረት አክሱም የትግራይ እንደዚሁም ላሊበላ ደግሞ የአገው እያለ የስልጣኔ አሻራዎቹ ምድብ ሲያወጣላቸው ይታያል በእርግጥ የአክሱም አሻራ አሁን ትግራይ ክልል ውስጥ ለተገኙ የትግራይ ህዝብ ብቻ ናቸው የአክሱም ስልጣኔ በተቆረቆረበት ከክርስትና ልደት በፊት ከሁለተኛው መቶ ክፍለ ዘመን ጀምሮ ከሴምና ከኩሽ እና። ከነዚህ ነገዶች የተወለዱ ጎሳዎች ውጪ የሆኑ ትግሬዎች ወይም አማራዎች ነበሩ ብሎ መጠየቁና ታሪክን ማገላበጡ አስፈላጊ ነው አሁን ያሉት በአክሱም ዘመን ኖረው የአክሱም ስልጣኔ እርሾ ላይ የየራሳቸውን አሻራ እንዳስቀመጡ ታሪክ አንድም ቦታ አይናገርም የአክሱም ስልጣኔ ባለቤቶች ለኢትዮጵያ በርካታ ብሔረሰቦች መነሻ ወይም ኤንሲስተር የሆኑ ሌሎች ህዝቦች ናቸው በታሪክ ሂደት ግን እነዚህ ነገዶች አንዱን ከሌላው እየተዋለዱ በርካታ ብሔረሰቦች ተፈጥረዋል ከእነርዚህም ውስጥ አንዱ የትግራይ ብሔር አንዱ ነው ይህ የሆነበት ሁኔታ የአክሱም ታሪክ የመላ ኢትዮጵያን ታሪክ ነው ከመባል ውጭ ሌላ ሊባል የሚችል አይደለም ሆኖም አቶ ጌታቸው አቶ መመለስም ሆኑ ጆዋር ማመድ አሁን ያለውን የብሔር ፖለቲካ ከታሪክ ጋር አቀናጅተው አክሱምን ለትግሬው ላሊበላን ለአገው እያሉ ታሪክን በብሔር ችርቻሮ ውስጥ ሲያስቀምጡት ይታያል ከዚህ ውጪ የአቶ ጌታቸው ትኩረት ሆኖ የታየው የአማራ ጉዳይ ነው አቶ ጌታቸው ለአማራው ያላቸውን ጥላቻ ከፊታቸው እስከ አነጋገራቸው ድምፀታቸው በሚገባ ሳይደበቅ ይታያል እሳቸውም እንደቀደሙት አለቆቻቸው የአማራን ህዝብ በቅጽል ስም እየጠሩ የአማራ ሊሂቃን የአማራ ተስፋፊዎችና ወዘተ ስሞችን በመጠቀም ነው ህዝቡ ላይ ያለውን ከፍተኛ የሆነ ጥላቸውን ሲገልጹ የታየው አቶ ጌታቸው በዚሁ ቃለ መለለሳቸው የአማራ ሊቃን ግዛት ካስመለስኩ ብለው የሚፎክሩ በማለት አይደለም የአማራ ተስፋፊ ሊቃን ከአብይ አህመድ ና ከኢሳያስ ጋር ሆነው የትግራይን ህዝብ ለማንበርከክና እንደ ህዝብም ለማዋረድ ባለፉት ወራት አበክረው ሰርተዋል ሲሉ በዚሁ ቃለ ላይ ሲናገሩ ተደምጠዋል አንድ ሀፍታዎችንን የቱ መረጃ ተጠናቀዋል በያላችሁበት መልካም መልካሙን ተመኘን ሰላም